ليليت عند رأي أيشام وشت عند تلك علت لهولد سيسنة تك أيشام وشت كيتام تناكرونيا تناكرونيا يا زمن يا قلة على وجنوتش زاري نساك على جبان عند دكتور أبي كل بيعلوسو على يوم أمارين يا تناكاريو سجاجناوتو أمارين يوم تناكرو يا مثل فلفت قانقوا زنيت غنيو يا زمن يا قلة على وجنوتش زاري نساك على جبان በትግራይ ክልል ውስጥ ያሉ አባቶች በቋንቋቸው ያስተምራሉ ብቻ ሳይሆን ከአመት ሁለት አመት በፊት የትግራይ ክልል በቃ ከኢትዮጵያ ኦርቶዶክስ ወጥቻለሁ ሲል አንድ ሰው እንኳን አረባካችሁን አይደረግም አላለም ይሄ ዘመን ያጋልጣል ወገኖች ዛሬ ንሳ ካልገባች ህዋት እንደገና ሰው ይሆናል ብላችሁ ከህዋት ጋር ገንዘብ ተቀብላችሁ ለህዋት መስሩ ሰዎች መርዶ እንደነገራችሁ ህዋት ተመልሶ አይመጣም ይህ ዘመን ያጋልጣል ወገኖች ዛሬ ንሳ ካልገባን ይሄ ነገር ምናልባት ለቅጣት መጥቶ እንደውስ እስከዚህ አድረስ ይሰራ ነው ነገር የተዝለከለከ ነው መንፈሳዊ ዝልክልክነት ራሳችንን ነው ጤና ይስጥልኝ በመላው ዓለም የምትኖሩ እነተን መስማት የምትፈልጉ እነት አርነት ያወጣል ብላችሁ የምታምኑ የሚገርም ቪዲዮ ይዤላችሁ ዛሬ ቀርብ ያለው መግቢያ ላይ የተቆራረጡ ቪዲዮዎች አይታችኋል ምናልባት የተቆራረጡትን ቪዲዮዎች ብቻ አይታችሁ የኔ ንግግር ምን እንደሆነ ሳታውቁ የኔ አቋም ምን እንደሆነ ሳታውቁ ላስተላልፍ የፈለኩት መልእክት ምን እንደሆነ ሳይገባችሁ ብቻ መግቢያ ላይ ያሉትን ነገሮች አይታችሁ ምናልባት ይሄንን ቪዲዮ Facebook ላይ ብቻ የምታዩም ካላችሁ ይሄ መግቢያ ነው ኢንትሮ ነው የነዚህ ቪዲዮዎች አላማ ምን እንደሆነ እነዚህ ቪዲዮዎች መቼ እንደተለቀቁ እነዚህ ቪዲዮዎች በማን እንደተለቀቁ እነዚህ ቪዲዮዎች ለምን እንደተለቀቁ ስለማታውቁ ቢያንስ ይሄኛውን ቪዲዮ እስከ 9ኛው ደቂቃ ድረስ ብትመለከቱት እውነት ይገባችኋል እውነት አርነት ያወጣችኋል ማለት ነው እንደ አቋም ደግሞ እኔ የፕሮቴስታንት እምነት ተከታይ ነኝ አሁን በኢትዮጵያ ኦርቶዶክስ ተዋህዶ ምእመናንና እንደዚሁም ደግሞ አገልጋዮች መካከል የተፈጠረው ችግር እንደ አንድ ሰው ያሳዝነኛል በማዘን ደረጃ ማለት ነው ለወግንለት ወይንም ደግሞ ልቆምለት የምችለው ግን አካል የለም የሌለው በመጀመሪያ ደረጃ የፕሮቴስታንት እምነት ተከታይ እንደመሆን ይመጣ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ውስጥ ባድግም ቤተሰቦቼ እስካሁን ድረስ የኢትዮጵያ ኦርቶዶክስ ተዋህዶ እምነት ተከታዮች ቢሆኑም የተፈጠረው ነገር በጣም ቢያሳዝናቸው በሌላ መልኩ ደግሞ ዘመኖችም ቤተሰቦችም ጓደኞችም አሉኝ የተፈጠረው ነገር ያስደሰታቸው ለብዙ ዘመን ጥያቄያቸው የነበረ ነገር ስለነበረ የተደሰቱ ሰዎች አሉ። ስለዚህ በቤተሰቦቼም በጓደኞቼም በሁሉም መካከል እኔ የግሌን ሐሳብ ወይንም ደግሞ አሁን የምታዩትን ቪዲዮ እንደ መፍትሄ የማቀርብ ልጅ እንጂ የማንንም ሳይድ አድርጌ ማንንም መኮንን ማንንም ልክ ነው ማንንም ስተት ነው ለማለት አይደለም የዚህ ቪዲዮም ሞቲቭ ብፁዕ ወቅዱስ አቡነ ጴጥሮስ ዶክተር የዛሬ አንድ አመት የሚገርም የሚደንቅ ንግግር አድርገዋል በጣም የሚገርም ስብከት ይሄንን አብዛኛዎቻችሁ አላያችሁትም በተለይ የኢትዮጵያ ኦርቶዶክስ ተዋህዶ እምነት ተከታዮች ይሄንን ቪዲዮ ወደ 4000 ሰው ነው ያየው ይሄ ቪዲዮ ሚሊየን ኤንድ ሚሊየን መታየት የነበረበት ነው ብፁዕ ወቅዱስ አቡነ ጴጥሮስ የተናገሩት እኔ ለዛሬውም ቪዲዮዬ ትልቁ መነሻ የብፁዕ ወቅዱስ አቡነ ጴጥሮስ ዶክተር ንግግር ነው ንግግሩ እንደዚህ ነው ስሙት ይሄ ዘመን ያጋልጣል ወገኖች ዛሬ ንሳ ካልገባን በዚህ ዘመን ጎበዝ የምንመስል ነገር ግን በጉብዝና የምናደርገው ነገር በጨለማ የምንሄድ የምንመስል ሰዎች ብናስተውል ደስ ይለኛል በዚህ ላይ በጣም አሪፍ ለዚህ ቪዲዮ መነሻዬ ብፁዕ ወቅዱስ አቡነ ጴጥሮስ ይህ ዘመን ያጋልጣል ንስሐ ብንገባ ይሻለናል ጎበዝ የመሰለን ሰዎች እንጋለጣለን ብለው የንስሐ ጥሪ ያቀረቡ
መቼ ከአንድ አመት በፊት አራት ሺህ ሰው ነው በጣም ትንሽ ሰው ነው ያየው ለዛሬም ቪዲዮ የመነሻዬ ይህ ዘመን ያጋልጣል አቡነ ጴጥሮስን ጨምሮ በጣም ብዙ አባቶች በዚህ ዘመን ተጋልጠዋል ስለዚህ ይሄንን የመጋለጥ ዘመን ምናልባት አቡነ ጴጥሮስ እንደተናገሩት ምናልባት እኮ ይህ የመጣብን ነገር አሉ አቡነ ጴጥሮስ ካንደበታቸው ስሙት ይሄ በጉልበት የሚሆን ነገር አይደለም ሁላችሁም በጸሎት ይሄ ነገር ምናልባት ለቅጣት መጥቶ እንደሁስ እስከዚያ ድረስ ይሰራነው ነገር የተዝለከለከነው መንፈሳዊ ዝልክልክነት ራሳችንን ነው ይሄ አንዳንድ ጊዜ የሰማይትነት የሚባለው ነገር የሚመጣበት አንዳንድ ጊዜ ዝለት ስንወድቅ ይሄ ስጋዊ ወደ ዓለማዊ ነገር ስንወድቅ ከዚያ ለማንቃት ሊሆን ይችላል ስለዚህ አለበለዚያ ቀጥሎ መቅረዝ መውሰድ ነው የሚሆነው በትክክል ይህ ዘመን ስለሚያጋልጥ ምናልባት አሁን የተፈጠረው ነገር በውስጣችን ያለውን የተበላሸውን ነገር እንድናስተካክል እንድናይ ቢሆንስ እውነት ነው ኦርቶዶክሳውያን እንደ አንድ እንደሚያስተውል ሰው ብፁዕ ቅዱስ አቡነ ጴጥሮስ ዶክተር እንደተናገሩት ይህ ዘመን የሚያጋልጥ ነው ስለዚህ በንስሐ እንመለስ እስቲ አቡነ ጴጥሮስ የተናገሩት ልድገመውና እስቲ ይሄ ዘመን ራሳቸውንስ እንዴት አድርጎ ነበር ያጋለጣቸው ይሄ ዘመን ያጋልጣል ወገኖች ዛሬ ንስሐ ካልገባን በዚህ ዘመን ጎበዝ የምንመስል ነገር ግን በጉብዝና የምናደርገው ነገር በጨለማ የምንሄድ የምንመስል ሰዎች ብናስተውል ደስ ይለኛል በዚህ ላይ ራሳቸው በተናገሩት ይሄ ዘመን እሳቸው ምን አረጋቸው አጋለጣቸው መቼ የጦርነቱ ሰሞን አያችሁ በዚህ ላይ መንግስት መመስረቱ ብቻውን በቂ አይደለም መንግስት መሆን መቻል አለበት ውሳኔ መወሰን አለበት ይሄንን ቀልድ ማቆም አለበት ህዋት እንደገና ሰው ይሆናል ብላችሁ ከህዋት ጋር ገንዘብ ተቀብላችሁ ለህዋት መሰሩ ሰዎች መርዶ እንንገራችሁ ህዋት ተመልሶ አይመጣም መርዶ ነው ይሄንን እንንገራችሁ አይመጣም አያችሁ ይህ ዘመን ያጋልጣል ሲሉ አቡነ ጴጥሮስ በራሳቸው ንግግር በራሳቸው ስብከት በዘመኑ ፍጻሜና አሁን ባለው ሁኔታ ራሳቸውን አደባባይ ላይ አጋልጧቸው ነበር ዛሬ ብዙዎች ይሄንን ቪዲዮ እኔን ጨምሮ ስናመላልስ እኚህን አባት በዚህን ያህል መጠን ለመናገር ሞራልም አቅምም አይኖርንም ነበር ነገር ግን ባልተሰየሙበት ቦታ ባልተጠሩበት ቦታ ባልተፈቀደላቸው ቦታ ላይ ሆኑ ይህ ዘመን አጋለጣቸው ስለዚህ ቀደም እንዳሉት ውስጣችን ክፋት ውስጣችን ምናልባት ተጸጽተዋል ሪግሬት ያደረጉ ይመስለኛል በጣም ውስጣቸው ቁጭት ያለ ይመስለኛል ስለዚህ ይህ ዘመን ልድገመው ይሄ ዘመን ያጋልጣል ወገኖች ዛሬ ንስሐ ካልገባን አያችሁ ይሄ ዘመን ያጋልጣል ስለዚህ አባቶች ዛሬ ሞገስ ያጡበት ነገር ዛሬ የተዋረዱበት ነገር ዛሬ ሌሎችም ተነስተው ፓትራሊክን ሾማለን ያሉበት ነገር ምናልባት ውስጣቸው ካለው ችግር የተነሳ ቢሆንስ ምናልባት ብዙዎች ውስጣቸው ቂም ይዞ ቢሆንስ ልብ በሉ በኢትዮጵያ ኦርቶዶክስ ተዋህዶ አባቶች መካከል በሁለቱም መካከል ህዝብ አለ በጣም ብዙ ህዝብ አለ አዲስ በተመሰረቱትም ቀድሞ ባሉትም እንደነገርኳችሁ በቅኖና ውስጥ እማቀው ነገር የለም ለማንም ሳይድ ላደርግ አይደለም ነገር ግን በሁለቱም ወገን ህዝብ አለ የህዝብን ድምጽ ማክበር በጣም ኢምፖርታንት ነው ይህ ዘመን ያዋርዳል ያጋልጣል ሲሉ አንድ የተጋለጠ አባት ላሳያችሁ ስሙ በተለይ እቺ ቦታ የቀል ቦታ አይደለችም አማርኛ ተናጋሪዎች እጃችሁን አውጡ አማርኛ ምትናገሩ አማርኛ ቋንቋ ወደ ተድባበ ማርያም መልስሏት የምትለፈልፉት ቋንቋ ዝነ የተገኘው እናታችሁ ናት አለኝታችሁ ናት መኩሪያችሁ ናት እቺ ቦታ አያችሁ እነዚህ አባቶች ባንድም በሌላም ሲናገሩት የነበረው ነገር ሌሎችን አስቀይሟል ሌሎችን ጎድቷል ሌሎችን አሳዝኗል እስቲ እኚህ አባት የተናገሩት ተድባበ ማርያም በነገራችን ላይ
በደቡብ ወሎ የምትገኘች ልክ አክሱም ጽዮን እንደሚባለው ግሸን ማርያም እንደሚባለው ተድባበ ማርያም ግንቦት 1 በድምቀት የሚከበርበት ነው። እዛ አካባቢ ላይ የተለያዩ ሰዎች ይኖራሉ። ነገር ግን ሰዎችን ጠይቄ አልመለሱልኝም። ምን አይነት ቋንቋ ነው የሚያወሩት? እኛ አባት እንደዚህ ያሉ አንዳንዶቹ የሆነ አገውኛ ነው እንደዚህ ነው ማለት ብለዋል። ምን አይነት ቋንቋ እንደሚነገር እርግጠኛ አይደለሁኝም። ነገር ግን የኢትዮጵያ ኦርቶዶክስ ተዋህዶ እምነት ተከታይ የሆነ በገባው ቋንቋ በሚገባው ቋንቋ ትድባበ ማርያም ላይ ሆኖ ሲያመልክ እስቲ አማርኛ የምትናገሩ ልጆቻችሁን አውጡ ተብሎ የነሱን ቋንቋ እዚ የምትለፈልፉት እዚ የተገኘ ነው የትድባበ ማርያም ቋንቋ አማርኛ ነው ብሎ ማሸማቀቅ ያጋልጣል። ሌላውንም ለምን ያነሳሳል? ለምንድነው ቋንቋችንን የማይከበረው? ለምንድነው እንደዚህ የምንገፋው? ለሚል አቋም ይጋብዛል። ስለዚህ ብፁዕ አቡነ ጴጥሮስ ዶክተር እንዳሉት ይሄ ዘመን ያጋልጣል ወገኖች፣ ዛሬ ንስሐ ካልገባን። ይሄ ዘመን ያጋልጣል፣ ዛሬ ምን ካላልን ንስሐ ካልገባን። በአንድ ወቅት በንግግራቸው ሊያዛቸው ስለ ዶክተር አብይ አህመድ እንደዚህ ብለው ነበር። እሳቸው ራሳቸው እንደው በኢትዮጵያ ታሪክ ውስጥ እንደው እንጃ ሌሎችንም አላየው እንደ ዶክተር አብይ ለኢትዮጵያ ህዝብ ያሰበ ሰው አላየም። እኔ ይቅርታ አድርግልኝ እምዬ፣ ምን ይልክ ይባሉ ነበር ስላልደረስኩባቸው ልመሰክር አልችልም። ለኔ ግን እንደ ዶክተር አብይ ቅልብ ያለው ሰው አላየሁም። ተመልከቱ፣ እኛ ይሄ ሰውዬ እባብ ነው፣ በአንደበቱ ላይ የእባብ መርዝ አለ ብለን ገና በመጣ በሁለት ወሩ ስንጮ፣ እነዚህ አባቶች ግን ድሮም እዬ ምን ይልክ ይባል ነበረ፣ አሁን ግን ራሱ አብይያችን ምናምን ብለው ነው ያደነቁት። ይህ ዘመን እሳቸውን ምን አረጋቸው? እሳቸው እንደተናገሩት ይሄ ዘመን ያጋልጣል ወገኖች፣ ዛሬ ንስሐ ካልገባን። አያችሁ፣ ይሄ ዘመን ያጋልጣል፣ ዛሬ ንስሐ ካልገባን። የንስሐ ጊዜ ካልሆነ ያደነቁት አብይ አህመድ መልሶ ምን እንዳደረጋቸው ደግሞ እንደዚህ ያወራሉ። ይህን እኮ መንግስት ያውቃል። የራሱ ህግ እኮ ነው ያለው፣ የሚያነብ እኮ ነው መንግስት። እና ደግሞ ይህን ያህል ቀን አንድም የመንግስት ኃላፊ የሆነ አንድም ተስቶት በዚህ ጉዳይ ላይ አለመናገር ማን እንዳደረገው አወቅን። አሁን ይሄ በደንብ መጠናት አለበት። ይህንን በደንብ ሁሉም ሰው ማወቅ አለበት። ስለዚህ ድሮ መንግስትን አደነቅን፣ አብይን አደነቅን፣ አብይን የሆነ ነገር አለን፣ በራሳችን ነገር ሲመጣብን ደግሞ መልሰን የምንወቅሰው የምንከሰው ከሆነ ችግሩ እኛ ጋር ነው፣ ተጋልጠናል፣ ንስሐ እንግባ። የኢትዮጵያ ኦርቶዶክስ ተዋህዶ በማያገባቸው ነገር ላይ ገብተዋል አባቶች። በውጭ ሀገርም ሆነ በሀገር ውስጥ ያሉ የማይገባቸው ስፍራ ላይ ተገኝተዋል። ይህ ዘመን አጋልጧቸዋል። አቡነ ጴጥሮስ ያሉትን ልድገመውና አሜሪካን ሀገር የተጋለጡትን አባቶች ደግሞ ላሳያችሁ። እዩ፣ ይሄ ዘመን ያጋልጣል ወገኖች፣ ዛሬ ንስሐ ካልገባን። በትክክል እነዚህ ደግሞ የምታዩቸው አሜሪካን ሀገር ላሳያችሁ፣ በጣም ታፈራላችሁ። እዩት። እነዚህ አባቶች አሜሪካን ሀገር ይሄንን ለጦርነት ዘማች ገንዘብ ሰብስበው 300 ምናምን 20 ሺህ ዶላር ለጦርነት በአደራ ሲልኩት ነው። ማ አባቶች? የት? አሜሪካን ሀገር። ኢትዮጵያ አባቶች ጸሎቱን እኮ ባርከዋል። ማን ነው ጦርነቱን? ልክ እንደዚህ ይህ ዘመን ያጋልጣል። ለዚህ ነው አብይ አህመድ
ድክመታችሁን ስላወቀ ደካማ ነገራችሁን ስላወቀ ውስጣችሁ ያለውን ቆሻሻ ነገር ስላወቀ በድፍረት እንደዚህ አለ ስሙት ጥያቄው በትግራይ ክልል ያሉ ምእመናን በቋንቋቸው ይገለገላሉ በትግራይ ክልል ውስጥ ያሉ አባቶች በቋንቋቸው ያስተምራሉ ብቻ ሳይሆን ከአመት ሁለት አመት በፊት የትግራይ ክልል በቃ ከኢትዮጵያ ኦርቶዶክስ ወጥቻለሁ ሲል አንድ ሰው እንኳን አረባካችሁን አይደረግም አላለም እንኳን መግለጫ እንኳን ይሄ ሁሉ ግርግር አንድ ሰው እንኳን ለምን ይደረጋል እኛ ከፖለቲካ ነፃ ነን እኛ አብረን ይኖርነን ብሎ ለመምከር እንኳን ጥረት አላደረገም ለምን አሁን የሚል ጥያቄ እናሳል አብይ አህመድ እንኳን ሰው ሆኖ አብይ አህመድ እንኳን ስማርት ሆኖ በድክመታችሁ ባደረጋችሁት ድክመት በድክመታችሁ ወቀሳችሁ ይህ ዘመን ያጋልጣል ስለዚህ የተጋለጣችሁት በድክመታችሁ ነው ብዙ ወቅዱስ አቡነ ጴጥሮስ እንዳሉት ንስሐ መግባት ነው መመለስ ነው ስታችኋል እናንተ ቁጭ ብላችሁ ትግራይ ላይ ያሉ ሰዎችን አብይ አህመድ እንደተናገረው ፓትሪያርካል ሾሙ ነገር ግን የራሳችን ነገር አቋቁመናል ሲሉ ፍርሃት ለካ ነበራችሁ መካከላችሁ አንድ የኢትዮጵያ ኦርቶዶክስ ተዋህዶ አባት ይሄን ብለዋል ሰሜኑንም ታቃላችሁ ሰሜን ክፍል ላይ ቤተክነት አቋቁመናል ተብሎም ከዚህ በፊት የተባለው እናቃል እንደውም እኛ የፈራ ነው ሰሜኑ አካባቢ ያሉት ከደረሰባቸው መከራ ፈተና እዚህ ከባድ ውሳኔ ውስጥ ይገባሉ ብለን ፈርተን ነበር እግዚአብሔር እነሱን ጠብቆ እነሱም መነሻውም ለኢትዮጵያም ለፖለቲካውም ለመንፈሳዊ አገልግሎቱም ለሃይማኖቱም እነሱ ናቸው ያ ሰሜን ስለሆነ ታሪካዊ አመጣጡን ሳይበላሹ እንደጠበቁ ችግራቸውን ችግር አድርገው ችለው በእንዲህ ሁኔታ እንዳማረባቸው ክብራቸውን ጠብቀው በሰላም ቤተክርስቲያኒቱን ለእለናውን ጠብቆ ሲቆዩ በጣም ነው የሚገርመኝ በነገራችን ላይ ሁሉ ጊዜ ነው ወይ ስለ ትግራይ አባቶች ሳስብ በተለይ ከተከፈተ በኋላ ያየኋቸው ቪዲዮዎች በጣም ስሜት ይነኩኛል በጣም የሚያሳዝኑ በጣም ብዙ ነገር ሆነዋል በጣም ታዝናላችሁ ግን እንደዛም እንኳን ሆነው ዛሬ እውነት ውስጣቸው ስለነበረ የራሳቸው አባቶች መሰከሩላቸው ይህ ዘመን ያጋልጣል ማን እውነተኛ ማን ሐሰተኛ እንደሆነ በራሳቸው አንደበት እንደዚህ ተናገሩላቸው አብይ አህመድን ማድነቅ አልፈልግም እማልፈልገው ለምንድን ነው ሰውየው አንድ ነገር ሲያረግ በቅንነት ሳይሆን በተንኮል ስለሚያደርገው ማድነቅ አልፈልግም ግን አንድ የተናገረው ንግግር ነበር በቀደም ስሙት ይሄንንም የተናገረው ውስጣችሁን ስለሚያቅ የተጋለጣችሁበትን ነገር ስለሚያቅ ሊያጋልጣችሁ ፈልጎ ነው ስሙት ኦሮሚያ ውስጥ በኦሮምኛ ቋንቋ አገልግሎት ይሰጠኝ ብሎ የሚጠይቅን ምእመን አይሰጥህም ልለው አልችልም እኔ አይደለም ለኦሮሞ በቋንቋው መጠቀም ያጎናጽፉት ያ መብቱ ጋር መቃረን ሳይሆን መፋረስ ሳይመጣ መለያየት ሳይመጣ በንግግርና በመከክር በጊዜ ሂደት ኦቨርናይት ላይሆን ይችላል በጊዜ ሂደት መልክ ያበጁ መሄድ ነው እውነቱን ነው በዚህ ላይ እንደነገርኳችሁ ነው እሱ ለምንም ይጠቀምበት ለምንም ቀድም መግቢያ ላይና መሃል ላይ ያሳየኋችሁ ለዚህ ነው ሰው በሚወደውና በሚፈልገው ቋንቋ ማምለክ ሲፈልግ ማመስገን ሲፈልግ መገልገል ሲፈልግ ቋንቋውን ያጥላላህበት ስትናገረው ግን ይህ ዘመን ያጋልጣ በተለይ ችቦታ የቀል ቦታ አይደለችም አማርኛ ተናጋሪዎች እጃችሁን አውጡ አማርኛም ተናገሩ ተመልከቱ የለም
አማርኛ ቋንቋ ወደ ተድባ አማራ መልስሏት የምትለፈልፉት ቋንቋ ዝነ የተገኘው በጭራሽ መባል የሌለበት ይሄ የምትለፈልፉት ቋንቋ እዚህ ነው የተገኘው በጭራሽ በጭራሽ መባል የሌለበት ነውር በጭራሽ ስለዚህ ይህ ዘመን ያካልጣል እንመለስ ንስሐ ንግባ ብፁዕ አቡነ ጴጥሮስ የምትለፈልፉት ቋንቋ ዝነ የተገኘው እናታችሁ ናት አለኝታችሁ ናት መኩሪያችሁ ናት እቺ ቦታ ይሄ ዘመን ያጋልጣል ወገኖች ዛሬ ንስሐ ካልገባን እስቲ አሁን ወደ ኋላ ለመልሳችሁና አደባባይ የተጋለጡትን አባቶች ላሳያችሁ እዩ እነዚህ ሁለት አባቶች መሃል ጦርሜዳ ሄደው በመነጽር ያዩ ያለ ብርድ ብርድ አይደለም ያለ ንፋስ ንፋስ አይደለም ተመልከቱ በዚህ ብርድና በዚህ ንፋስ ወንጌል ሊሰብኩ አይደለም ይሄዱት ኦርቶዶክስን ለማስፋት እኮ አይደለም ለጦርነት እዛ ውስጥ ወንድም ከወንድሙ ጋር ሲጋደል እንደ አባት አንተምተው ማለት ሲገባቸው ይህ ዘመን አዋረዳቸው ይህ ዘመን አጋለጣቸው ስለዚህ ጎበዝ የመሰልን ብንመስል እንኳን በዚህ ዘመን ላይ እንዋረዳለንና ንስሐ እንግባ መፍትሄው ንስሐ መግባት መፍትሄው መመለስ ነው የኢትዮጵያ ኦርቶዶክስ ተዋህዶ አባቶች ባልተሰየማችሁበት ቦታ ላይ ባልተፈቀደላችሁ ቦታ ላይ ባልተጠራችሁበት ቦታ ላይ በማይገባችሁ በዚህ ስፍራ ላይ እንደዚህ የተገኛችሁ ለታ አንድም አባት ቢሆን ኦርቶዶክስ ላይ ወክል ይችላል ነገር ግን በወቅቱ በነበረው አብዛኛው የኦርቶዶክስ አባቶች የጦርነቱ ደጋፊ የጦርነቱ ሰባኪ የጦርነት አቀንቃኝ ምናምን ነበሩ ስለዚህ ይሄ ዘመን ያጋልጣል ታዲያ አንዳንድ ወሮ በላ የሆኑ እንደ ዮናታን አክሊሉ አይነት ወሮ በሎች እንዴት ሞራልና ድፍረት አግኝተው ነው የኢትዮጵያ ኦርቶዶክስ ተዋህዶ ሃይማኖት አባቶች መናገር የቻሉት ካላችሁ ወይ ጊዜ ቀና አርጓቸው የናንተን ድክመት አይተው የናንተን መጥፎ ነገር አይተው እንደነ ዮናታን አይነት አክሊሉ ወራዳዎች እግዚአብሔር ሳይናገራቸው እግዚአብሔር ሳይላቸው እግዚአብሔር እንዳላቸው ብለው ራሳቸውን ገልጠዋል ስሙት ዛሬ ለሊት አንድ ራእይ አይቻለሁ አንድ ትልቅ አለት ለሁለት ሲሰነጠቅ አይቻለሁ ውሸት ጌታም ተናግሮኛል ለዘመናት የተከማቸውን የሐሰት ትምህርት እንደ አለት ሆነው የተሸከሙ ማህበሩ ለሁለት ይከፈላል ውሸት ማህበሩ ለሁለት ይከፈላል ውሸት ማህበሩ ለሁለት ይከፈላል ውሸት ማህበሩ ለሁለት ይከፈላል የሚለይ መንፈስ ይገባባቸዋል ቋንቋቸውን አተመራልቀዋል ብሎኝ ለእኔ የሆኑትን ለያቸዋል ብሎኝ በነገራችን ላይ የኢትዮጵያ ኦርቶዶክስ ተዋህዶ ሃይማኖት እሱ እንዳለው ለሁለት ተሰንጥቆ እግዚአብሔር ይሄንን የሚያረክ ከሆነ የመጀመሪያው ተጎጂ ይሄ የምታዩት ምእመን ነው። በሁለት ነገር ይቆዳል። ይሄ ምእመን ቤቱ በእርግጠኝነት መነግራችኋለሁ ወይ አንድ ወይ ሁለት የኦርቶዶክስ ተከታይ ይጣፋ ይሄም ለሁለት ሲሰነጠቅ ምን ሊፈጠር እንደሚችል እናንተ ገምቱት እግዚአብሔር የአመጽ አምላክ የክፋት አምላክ እግዚአብሔርን የድብድብ የተደባዳቢ አምላክ አስመስሎ ማቅረብ ዮናታን እንደተናገረው ቀላል እንዳይመስላችሁ ከባድ ነው ይህ ትንቢት መጀመሪያ የሚነደውና የሚሰነጥቀው እሱንና የሱ ምእመንና የሱን ቤተክርስቲያንና የነሱን አካባቢ ነው። ይህ ቪዲዮ ለታሪክ ይቀመጥ። ዮናታን አክሊሉ በዚህ ንግግሩ ብቻ አይደለም በጣም ብዙ ሰውንም ባሳዘነበት እግዚአብሔርንም ባሳዘነበት ነገር የእውነት ነግራችኋለሁ ዮናታን አክሊሉ ዋጋ ይከፍላል
አንድ ሁለት ሶስት ብሎ ቆጥሮ ቁጭ ብሎ ዋጋ ይከፍላል። ወይ በራሱ ወይ በቤተሰቡ ወይ በቸርቹ ብቻ በአንድ ነገር ዋጋ ይከፍላል። እርግጠኛ ሆኜ ነው የምነግራችሁ። ስለዚህ ብፁዕ ወቅዱስ አቡነ ጴጥሮስ እንደተናገሩት ዶክተር የዘመን ያጋልጣል። የዘመን ስለሚያጋልጥ ንስሐ መግባት መመለስ ለሁላችንም መፍትሄ ነው። እኔ ለማንም መወገድ ማንንም ማቆለጳጰስ ማንንም መክሰስ አልፈልግም። እውቀቱም የለኝም። ለመጨረሻ ጊዜ ብፁዕ አቡነ ጴጥሮስ እንዳሉት ይሄ ዘመን ያጋልጣል ወገኖች፣ ዛሬ ንስሐ ካልገባን በዚህ ዘመን ጎበዝ የምንመስል ነገር ግን በጉብዝና የምናደርገው ነገር በጨለማ የምንሄድ የምንመስል ሰዎች ብናስተውል ደስ ይለኛል። በዚህ ላይ አለቀ። ጎበዝ የመሰልን ይሄ ዘመን ያጋልጠናል። ንስሐ እንግባ። ብትመለሱ ንስሐ ብትገቡ ለምእመኖቻችሁም ለራሳችሁም ትተርፋላችሁ። ይህ ዘመን ያጋልጣል። መፍትሄው ንስሐ መግባት። ቴንኪው፣ አመሰግናለሁ። ላቭ ዩ። ቻው።